الحمد لله، الصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. إيه يكشف الشبهات كتر سدست تمهرتا. شيخ رحمه الله تعالى نبي محمد عليه الصلاة والسلام ودى إسلام يتارواتشو ينبرو يمكى مشركوش متوحيد الربوبية الله بجنيا فتارين دهونا የሚያበላቸው የሚያጠጣቸው አላህ ብቻ እንደሆነ ያምኑ እንደነበረ እስከነ ማስረጃው ካሳለፉ በኋላ ምን አሉ? فإذا تحققت በርግጠኝነት ካወቅ أنهم የመካ ሙሽሪኮች مقرون بهذا الله تبارك وتعالى ብቸኛ ፈጣሪ እንደነበረ ሁሉን ነገር ያስገኘው ሰማይ ምድርን የሚመራው እሱ ብቻ እንደሆነ ያምኑ እንደነበረ ካወቅና ካረጋገጥክ ولم يدخلهم في التوحيد يا الله ان بتنيا فتارينت ما مناچو اندالازگباچو كاوك في التوحيد الذي دعاهم اليه رسول الله صلى الله عليه وسلم نبيو عليه الصلاه والسلام نو بلو ودترواچو توحيد است اندالازگباچو كاوك معناتم يا الله فتاري يلم بلو ما مناچو يا الله املاك يلم ودميلو اندالازگباچو مؤمن موحد اندالازبالاچو كاوك وعرفت اندزيو كاوك أن التوحيد الذي جحدوه نسو يستبابلوت يكادوت توحيد هو توحيد العبادة يعملكو توحيدا دهونا أنبيالوت الله أنبا عملكو بشنيا مادرقنا دهونا كاوك الذي يسميه المشركون في زماننا الاعتقاد ألكبنا من بيالوت توحيد العبادة يا عبادة يعملكو توحيدا يزمنو مشركوش رقمو اعتقاد يالو أمنتي يالو ميتروتا أنبيالوت السنة دهونا كوك كما كانوا يدعون الله سبحانه ليلا ونهارا كما كان في الكوتش نبي ودى إسلام ودى توحيد يتعروا حتى ينبروا سووتش كانوا يدعون الله الله أن يلمنوا يتعرون دا نبرم كوك ليلا ونهارا كان كلاليت فتلي ومكرا وشقر قزي الله أن يمزنون دا نبرا كوك كانوا ملسوا المدان جواب الشرطو كان شيخو رحمه الله تعالى ما هلا يوزون اقروا تشمروا مجرش علي مكواجعنا مدمدم يا الله توحيدا من النت يمياسردا ثم منهم يهندال لهونو نبي بتلاكوبت غزي كنبرو سووچ است منهم من يدعو الملائكه ملائكانو يعملك اندنبر كاوك لاجل صلاحهم وقربهم من الله ملائكوچ صالح دغوش تروش لهونو وقربهم من الله كالله قرب لهونو ليشفعوا له الله زند يامال دونيال بلو ملائكان يمياملك كفل اندنبر كاوك او يدعو رجلا صالحا دغ يهونو ጥሩ የሆኑ የሰው ልጆችንም የሚያመልኩ እንደነበሩ ካወቅ مثل اللاتي لات እንደሚባለው ሰው መካ ይኖር የነበረ ከተለያየ አካባቢ ለሐጅ ለሚመጡ ሰዎች በሶ ያዘጋጀ ይመግብ የነበረ ሰው ሲሞት ሱና መልካውልና ለክ እንደሱ ያሉ صالح ሰዎችን የሚያመልኩ ሰዎች እንደነበሩ ካወቅ አው ነብይን ከነሱ ውስጥም የነብይነት ደረጃ ያላቸውን የሚያመልኩም ነበሩ مثل عيسى ለክ እንደ عيسان እንደሚያመልኩ ሰዎች ነብዩ ሲላኩ የነበሩት ሁሉም ድንጋይ እንጨት አንነበረም ያመልኩት ከነሱ ውስጥ መላእክም ያመልከ ነበር ነብዩም ያመልከ ነበር صالح ደጋግም ይባሉ ጥሩ ሰዎችን የሚያመልኩ ነበር ከመሆኑም ጋር ነብዩ ሰለላሁ ዐለይሂ ወሰለም እናንተ ከነሱ ትሻላላችሁ አላሉ وعرفت ካወክ እንደዚሁ أن رسول الله صلى الله عليه وسلم يا الله ملكتنيا قاتلهم على هذا الشرك بزيه شرك تكباراتቸው ነብዩ መሐመድ عليه الصلاة والسلام ሁሉንም ሳይለዩ እንደተጋደሏቸው ودعاهم من تتطرعاتهم كاوك الى اخلاص العباده عبادان املكوتن ترت اندياادرغو لله لا الله وحده لا بتشو عند النسخوج لا لا شريك له ما انم سايغارو نبي يمهون ملائكه يمهون صالح كالله كل سايملك يا الله حق سايسدو الله ببتشينت انديملك كلونم بغارا هيازاچو تنمنتتاچو نو اللهن بتشاملكو اندالواچو كاوك كما قال تعالى الله اندالو وان المساجد لله مدر بمولو يا الله نات فلا تدعوا مع الله احدا كالله قام اننم مننم اتاملكو اتاغاروبت يميلو انقص لاي الله اندغلزو كالله قام اننم اندايملك الله تبارك وتعالى اندكلكل كوك كما قال تعالى وليلو انقص من الله اندالو له لا الله بتشانو يميغباو دعوه الحق انتنيانا تككلنيا عباده والذين يدعون من دونه نزياك الله وجي يالو امالكتن يمياملكو لا يستجيبون لهم بشيء አማልክት ብለው ያያዟቸው አካላት ያመለኩ የተጣሩ ላሉት በመንም ነገር ላይ አንዳችም መልስ ሊሰጧቸው
አይችሉም እንዳሉ አላህ ተባረከ ወተዓላ የተኛውንም ከአላህ ውጭ የሚመለከን አካል አላህ ተባረከ ወተዓላ እውቅና እንዳልሰጠው ትክክለኛ አምልኮት የሚገባው አላህ ብቻ እንደሆነ ካወቅክና ከተረዳህ ወተሐቀቅተ እንደዚሁ ካረጋገጥክ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ኢነማ ቃተለሁም ከመካ ሙሽሪኮች ጋር የተጋደሉት የተዋጉት ሊየኩነ ዲኑ ኩልሁ ሊላህ ዲን እምነት ነክ ጉዳይ በሙሉ ለአላህ ብቻ እንዲሆን ወዱዓው ኩልሁ ሊላህ ዱዓ ለአላህ ብቻ እንዲሆን ከአላህ ውጪ ማንም እንዳይለመን ወነድሩ ኩልሁ ሊላህ ስለት ለአላህ ብቻ እንዲሆን ከአላህ ውጪ ማንም ለማንም እንዳይሳል ወደብሑ ኩልሁ ሊላህ እርድም ለአላህ ብቻ እንዲሆን ወልእስቲጋተቱ ኩልሃ ሊላህ በጭንቅና በመከራ ጊዜ የእርዳታ ጥሪ መቀረብ ያለበት ወደ አላህ እንጂ ወደ የተኛውም ሩቅ ያለ ወደ ሞተ አካል እንዳልሆነ ለማስተማርና ወጀሚዕ አንዋዕ ልዒባደቲ ሁሉም የዒባዳ አይነቶች ኩሉሃ ሊላህ ለአላህ ብቻና ብቻ እንዲሆኑ ለማድረግ እንደተላኩ ነቢይ ሰላቱ ሰላም ካረጋገጥክ ወዓረፍተ እንደዚሁ ካወክ አነ ኢቅራረሁም ቢተውሒድ ሩቡብየቲ ተውሒድ ሩቡብያን የመካ ሙሽሪኮች አምኖ መቀበላቸው ለም ዩድኺልሁም ፊልእስላም እስላም ውስጥ እንዳላስገባቸው ሙስልም እንዳላስባላቸው ካወክ ወአነ ቀስደሁም ልመላኢከተ ያኔ የነበሩ ሙሽሪኮች ከሃዲዎች መላኢኮችን ማምለካቸው ወለምቢያ ነቢዮችን ማምለካቸው ወለውልያ ወልዮችን ማምለካቸው ዩሪዱነ ሸፋዓተሁም የእነሱን ምልጃ ፈልገው ወተቀሩበ ኢለላሂ ቢዛሊክ በእነሱ አማካኝነት ወደ አላህ ለመቃረብ መሞከራቸው ሁወ ለዚ አሐለ ዲማእሁም ወአምዋለሁም ሙሽሪኮች ናቸው፣ ካፈሮች ናቸው። የተውሒድና የእስላም ጥሪ ጠላቶች ናቸው። አላህና መልእክተኛውን እምቢ ባዮች ናቸውና አላህና መልእክተኛውን እምቢ ከማለትም አልፎ አላህና መልእክተኛው ላይ ጦርነት የከፈቱ ናቸውና የእነሱ ህይወታቸውም ንብረታቸውም ሐላል እንዲሆን ከነሱ ላይ ጂሃድ እንዲካሄድ በመልኮነት ንብረታቸውም ሐላል እንዲሆን ያስደረገው ይህ ነው። በአላህ ማሽታረካቸው መክፈራቸው ለዚህ ያበቃቸው ጦር ሜዳ ላይ ህይወታቸውም ንብረታቸውም ሐላል እንዲሆን ያደረገው ይህ እንደሆነ ነቢይና ወልይን እያመለኩ ወደ አላህ እንቃረባለን ማለታቸው እንደሆነ ካወክ አረፍተ ይህን የታውቃለህ እስካሁን ፈኢዛ ተሐቀቅተ ወአረፍተ ካወክ ካረጋገጥክ ሲሉ የነበረው መልሱ እዚህ ጋር ነው። ዓረፍተ ሒነኢዚን ይህን የታውቃለህ ያለፈውን ሁሉ ከተረዳህ አተውሒድ አለዚ ደዓት ኢለይህ ሩሱል ነቢያት በሙሉ ህዝቦቻቸውን ወደ እሱ ይጣሩ የነበረው ተውሒድ የቱ እንደሆነና ወአባ ዐን ልኢቅራር ቢህ ልሙሽሪኩነ ሙሽሪኮችም እምቢ አልቀበለውም ያሉት ተውሒድ የቱ እንደሆነ ታውቃለህ። ወሃደ ተውሒድ ሁወ ማዕና ቀውሊከ ላኢላሃ ኢለላህ ሙሽሪኮች እምቢ ያሉት መልእክተኞች ወደ እሱ ይጣሩለት የነበረው ተውሒድ ላኢላሃ ኢለላህ ስትል ያለው ነው። ከአላህ በስተቀር ፈጣሪ የለም፣ ሲሳይ ሰጭ የለም፣ የሚጠብቅ የለም ማለት ሳይሆን የዒባዳ አካል ሊሰጠው የሚገባ ጠብቀኝ ሊሉት ሊያርዱለት ሊሰግዱለት የሚገባ ማንም የለም ማለት እንደሆነ ታውቃለህ። ትክክለኛ ተውሂድ ሙሽሪኮችም እምቢ ያሉት ይሄን እንደሆነ ትረዳለህ። የዛሬ ትምህርት ክፍላችን በተወሰነ መልኩ ሼኹ ንግግር ረዘም ያለ ሆኖም እሱ ላይ ያሉ መልእክቶችን ባለፉት የትምህርት ክፍሎች ላይ በተወሰነ መልኩ ነካ ነካ ያደረግናቸው ናቸው። فإذا تحققت أنهم مقرون بهذا የመካ ሙሽሪኮች ነቢዩ ሲላኩ የነበሩ ሙሽሪኮች ተውሂድ ሩቡብያን የአላህን ፈጣሪነት ያምኑ እንደነበረ አላህ ብቸኛ ፈጣሪ ነው፣ ሲሳይ የሚሰጥ እሱ ነው፣ ህይወት የሚሰጥ እሱ ነው ይሉ እንደነበረ ካወከና ወለም ዩድኺልሁም ፊተውሂድ አለዚ ደዓሁም ኢለይሂ ረሱሉላህ ይሄም ማለታቸው ረሱሉ ወደ እሱ ይጣሯቸው የነበረው ተውሂድ ውስጥ እንዳላስገባቸው ካወካ የነቢዩ ተውሂድ ውስጥ ሊገቡ ፈቃደኛ አልሆኑም። ነቢዩ ሰላቱ ወሰላም ላኢላሃ ኢለላህ በሉ ነበር የሚሏቸው። ያለ አላህ ፈጣሪ የለም፣ ሰማይ ምድርን የፈጠረው አላህ ብቻ ነው ብሎ ከማመናቸውም ጋር ነብይ ሰለላሁ ዐለይሂ ወሰለም ኑ ስለሙኑ ወደ አላህ ወደ ተውሂድ ውስጥ ግቡ እያሏቸው ነበር። ላኢላሀ ኢለላህ በሉ ሲሏቸው ነብይ ሰለላሁ ዐለይሂ ወሰለም አጅዐለ አልአሊሀተ ኢላሃን ዋሂዳ አማልክቶቻችን በሙሉ እርግፍ አድርጋችሁ ትታችሁ አንድ አምላክ ብቻ አምልኩ ይለናል እንዴ ነበር የሚሉት። አላህን ብቻ አምልኩ በአላህ አታሻርኩ ነበር ነብይ የሚሏቸው እንጂ ጭራሽ አላህ የሚባል ነገር የለም ብለው የሚክዱ ሰዎች አልነበሩ። ነቢዩላህ ኑህም እንደዚሁ ህዝቦቻቸውን አላህን ብቻ አምልኩ ባሏቸው ጊዜ ነው ኑህን አትስሙት፣ ላተደሩነ አሊሀተኩም የእናንተን አማልክት እንዳትተዉ፣ ወላተደሩነ ወደም ወላ ስዋዕን ወላ የጉተ ወየዑቀ ወነስራ ያሉት ይሄኔ። ወድ፣ ስዋዕ፣ የጉት፣ የዑቅና ነስረን አትተዉ፣ እዛው ላይ ጽኑ። ወስቢሩ ዓላ አሊሀቲኩም አማልክቶቻችሁ ላይ ታገሱ ነበር የሚሉት እምቢ ባይ ህዝቦች። ነቢያት የሚሉት እነዚህን ትታችሁ በአላህ ብቻ ተብቃቁ ነበር የሚሉት።
ነቢዩና የመካ ሙሽሪኮችም ሁኔታቸው ይሄው ነበር። ነቢዩ ሰላቱ ወሰላም ፈጣሪ አላህ ብቻ ነው በሉ እያሉ አልነበረም የሚያስተምሯቸው። ላኢላህ ኢላላህ በሉ ትድናላቸው ነበር የሚሏቸው። ላኢላህ ኢላላህ ማለት ማለት እንደሆነ አረቦች ስለሆኑ ያውቃሉ። ከአላህ በስተቀር ሊያርዱለት ሊሰግዱለት ሊሳሉለት የሚገባ የለም ማለት እንደሆነ ስለሚያውቁ ላኢላህ ኢላላህ በሉ ትድናላችሁ ሲሏቸው ሙሽሪኮች አጅዐለ አሊሀተ ኢላሃን ዋሒዳ አሊሃ ማለት አማልክት ማለት ነው። ኢላህ ማለት ደግሞ አንድ አምላክ ማለት ነው። መሐመድ ላኢላህ ኢላላህ በሉ እያለን ነው። እስከዛሬ እኛ ስናመልካቸው የኖረን አማልክቶችን ትታችሁ አንድ አምላክ ብቻ አምልኩ ይለናል እንዴ? ይሄ የሚደንቅ የሚገርመው ነገር ነው ነበር የሚሉት። የአያቶቻችንን መንገድ አንተውም ነበር የሚሉት። ጣዖትን ነበር የሚያመልኩት። ከዚህ ነቢያት በሙሉ ከህዝቦቻቸው ጋር ይጋጩ የነበረው አላህን ብቻ እናመልክም ሌሎችን አብረን እናመልካለን በማለታቸው ግጭት የተፈጠረው በተውሂድ አልኡሉሂያን ተውሂድ አልሩቡቢያ የነቢያትና የህዝቦቻቸው የግጭት ሰበብ ሆኖ ማያቅ በዚህ ላይ አልካለፉ ወዐረፍተ አነ ተውሂድ አለዚ ጀሐዱሁ ሁወ ተውሂድ አልዒባደት ያሉትም ለዚህ የመካ ሙሽሪኮች ያስተባበሉት ከነቢዩ የተጣሉት በተውሂድ አልዒባዳ ወይም በተውሂድ አልኡሉሂያ ምክንያት ነዋ። አለዚ ዩሰሚህ አልሙሽሪኩነ ፊ ዘማኒና አልኢዕቲቃድ በዘመናችን ሽርክ ላይ የወደቁ ሰዎች ኢዕቲቃድ እያሉ ይሰይሙታ። ተውሂድ እንኳ የሚለውን ቃል ብዙ ደስተኛ ሆነው የማይቀበሉ ሰዎች አሉ። አዲስ መጤ ነው የሚለዋል። ቁርአን ላይ ሐዲስ ላይ በሰፊው የተጠቀሰ ከመሆኑ ቁል ሁወላሁ አሐድ አላህ አንድ ነው ብቸኛ ነው በል ማለት ተውሂድ። ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ማለት ወሒዱላህ ማለት ነው። አላህን ብቸኛ አድርጉት ማለት ሰውንም ይሁን ጂን ያልፈጠርኩም እኔም በብቸኝነት ሊያመልኩኝ እንጂ የሚለው ተውሂድን ነው የሚያመላክተው። ሐዲስም ላይ ወደ የመን አስተማሪ ሲልኩ ነቢ ሰላቱ ወሰላም መጀመሪያ ኢላ አን ይወሂዱ ላህ አላህን በብቸኝነት እንዳያመልኩ ጥሪ ያደርግላቸው ብሏል። ይሄ ተውሂድ። ተውሂድ ሲባል ዒባዳን በሙሉ ለአላህ ብቻ መስጠት የሚል መልእክት ስላለው አልኢዕቲቃድ ወደሚል ቀይረዋል። መቀላቀል የሚፈልጉ ሰዎች ኢዕቲቃድ ማለት በእነሱ አባባል ወልዮች ሳሊሖች ይጠቅማሉ ብሎ ማመን፣ በእነሱ ተበሩክ ማድረግ፣ በእነሱ መጀን ማለት ይቻላል የሚለውን እንዲያካትትላቸው ኢዕቲቃድ ይሉታል። ተውሂድ ከተባለ ይሄን ሁሉ እርግፍ አድርጎ ትቶ በአላህ ብቻ መብቃቃት ስለሚሆን ከማ ካኑ የድዑን አላህ ሱብሓነሁ ለይለ ወነሃር የመካ ሙሽሪኮች ፈጣሪ አላህ ብቻ ነው ሁሉን ነገር የሚያደርጉ አላህ ብቻ ነው ከማለትም አልፎ ዱዓም ያደርጉ ነበር። ያውም ለይለን ወነሃራ ቀን ከሌሊታ በተለይ በመከራ በስቃይ ጊዜ የመካ ሙሽሪኮች የተለያዩ ዒባዳዎችን ያደርጉ ነበር። ሐጅ ዑምራ ያደርጉ ነበር። ሰደቃ ይሰጡ ነበር። ቀን ከሌሊትም ዱዓ ያደርጉ ነበር። በተለይ በመከራ በስቃይ ጊዜ አላህን ብቻ ነበር የሚለምኑት። ነገር ግን በዚህ መልኩ አላህን መለመናቸው ሐጅ ዑምራ ማድረጋቸው ሊጠቅማቸው አልቻለም። ሙስሊም ሊያስበላቸው አልቻለም። ምክንያቱም ከሽርክ ጋር ተቀላቅለዋለን። አላህ የተቀላቀለን ዒባዳ አይፈልግም። ጥርት ያለ ሽርክ የሌለበት ዒባዳ ነው የሚፈልግ። ወዕቡዱላህ ወላ ትሽሪኩ ቢሂ ሸይአ አላህን በብቻይነት አምልኩት በሱ ምንም አታጋሩበት እንዳል። ከጌታው ጋር በሰላም መገናኘት የፈለገ ፈሊያዕመል ዐመለን ሷሊሓ መልካም ስራ ይስራ አላህ የደነገገው የፈቀደውን። ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ በጌታው ጌታውን ማምለክ ላይ ማንንም ምንንም አያጋራ ብሏል። መልካም ስራ ይስራ ብቻ ብሎ አላህ አላበቃም። ይልቅ አላህ ዘንድም መልካም ስራ ሆኖ ተቀባይነት ያገኘ ዘንድ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ በአላህ አምልኮ ላይ ዒባዳ ላይ ማንንም ምንንም አያጋራ ብሏል። ማጋራት ካለ መልካም ስራ አይጠቅምም ማለት። መልካም ስራን ስሩ፣ ሰደቃ ስጡ፣ ጾም ጾሙ፣ ዝምድናን ቀጥሉ፣ የተቸገረን መግቡ፣ እርዱ እንዳለው አላህ በእኔ ያታጋሩ ብሎ ከልክሏል። እነዚህ መልካም ስራዎች የሚጠቅሙት በአላህ ማጋራት ካልተቀላቀለባቸው እንደሆነ ተነግሯል። ሽርክን ሙሉ በሙሉ እስካራቅን ድረስ የሰራነውን ስራ ብንሰራ ዋጋ አይኖረው፣ ሽርኩ ያብሰዋል። የመካ ሙሽሪኮች ከነቢዩላህ ኢብራሂም ከኢስማዒል የወረሷቸው የተለያዩ ዒባዳዎች ነበሯቸው። መካን ያከብሩ ነበር። የአላህ ቤት ነው ያሉ ክብሩን ይጠብቁ ነበር። ወላጃቸውን ዘመዳቸውን የገደለን ሰው እንኳ መካ ሐረም ውስጥ ካገኙት ለካዕባ ክብር ሲሉ ይተውታ። የተለያዩ አላህን የሚያከብሩባቸው መንገዶች ነበሯቸው። ሆኖም ግን ዓምር ብኑ ሉሐይ የሚባለው ሰው ሽርክን ወደ እነሱ አምጥቶ በሽርክ ከበከላቸው በኋላ ኢኽላስ አጥተዋል። ስራቸው ሽርክ ውስጥ ወድቀዋል። እንደዛም ሆኖ የጣዖት አምልኮም ጀምረው ግን በጭንቅና በመከራ ጊዜ አላህን ብቻ ነበር የሚለምኑት። ከአላህ ውጭ ያሉ አማልክቶቻቸውን ይረሷቸው ነበር። በጭንቅ ጊዜ በአስቸጋሪ ወቅት ላይ እንደማይጠቅሙ በእርግጠኝነት ያውቁ ነበር። ይህንንም ቁርአን ላይ አላህ ነግሮናል። ሱረቱል ኢስራ ቁጥር 67 ላይ ወኢዛ መሰኩሙ ዱሩ ፊል ባህሪ ضل من تدعون الا اياه ባህር ላይ ሆናችሁ የተጓዛችሁ
መከራና ስቃይ ሲደርስባችሁ ከአላህ ውጭ የምታመልኳቸው በሙሉ ይጠፉባችኋል፣ አታስታውሷቸውምም። ፈለማ ነጃኩም ኢለል በሪ አዕረድቱም፣ አላህ በሰላም ወደ የብስ ሲያወጣችሁ ግን አላህን በብቸኝነት ማምለኩን ቸላ ትሉታላችሁ፣ ፊታችሁን ታዞራላችሁ። የሰው ልጅ መቼም ከሃዲ ነው ብሏል አላህ ተባረከ ወተዓላ። በሌላኛው የሱረቱ ሉቅማን አንቀጽም ወኢዛ ገሺየሁም መውጁን ከዙለል ደዐው አላህ ሙኽሊሲነ ለሁዲን፣ ባህር ላይ የተጓዙ ሳለ ጋራ ሚያካክል ማዕበል ሲሸፍናቸው አላህን ጥርት አድርገው ይለምኑታል። ወደ የብስ ግን ሲያወጣቸው አላህን በብቸኝነት ከማምለክ የሚታቀቡና የሚቀላቅሉ አሉ በማለት አላህ ተባረከ ወተዓላ አላህ በሰላም ወደ የብስ ሲያደርሳቸው ወደ ሽርካቸው እንደሚመለሱ አላህ ተናግሯል። ባለንበት ጊዜ ግን ብዙ ሰዎች በችግርም በድሎትም ጊዜ አላህን ትተው ሰይድና ሑሴን ደረሱልኝ፣ ኑር ሑሴን ደረሱልኝ፣ አብዱልቃድር አልጀይላኒ ደረሱልኝ ያሉ ሁሌ የሚያሻርኩ ሰዎች አሉ። ከመሆኑም ጋር ይሰግዳሉ፣ ይጾማሉ። ከመጾም ጋር ከመስገድ ጋር ወልዮችን ሷሊሖችን መለመን አብዱልቃድር አልጀይላኒ ደረሱልኝ፣ ልስጡኝ፣ ጠብቁኝ ማለት፣ ኑር ሑሴን ደረሱልኝ ማለት የቀድሞ ሙሽሪኮች የሚያደርጉት ነው። እንደው ከነሱም የባሰ ነው። ምክንያቱም እነሱ በጭንቅ ጊዜ አላህን ብቻ ነበር የሚያመልኩት። ቀደም ሲል በጠቀስናቸው የቁርአን አንቀጾች ላይ አላህ እንደነገረን የድሮ ሙሽሪኮች ያሻርኩ የነበረው በሰላም ጊዜ በድሎት ጊዜ ነው። በመከራ ጊዜ ግን ሽርክ ትተው አላህን ብቻ ነበር የሚለምኑት። ደዐው አላህ ሙኽሊሲነ ለሁዲን፣ እንደዚሁ ያመልኳቸው የነበሩ አማልክቶቻቸውን መላኢካም ይሆኑ ሷሊህ የሚሏቸው ላትና ሌሎች የሚሆኑ ወደ አላህ ያቀርቡናል፣ ያማልዱናል፣ መዳረሻ ናቸው ነበር የሚሉት። በዘመናችን ያሉ ተውሂድ ያልገባቸውም የተለያዩ ወልዮችን አሕመድ አልበደዊ፣ ኑር ሑሴይን፣ አይደሩስ፣ አሪፋዒ ያሉ እነዚህ ያማልዱናል፣ ወደ አላህ ያቀርቡናል፣ እኛ ወንጀለኛ ነን፣ ቀጥታ አላህን መጠየቅ አንችልም፣ እንዲህ ብለን ነው እንጂ የምናምነው እነዚህ ፈጣሪያችን ናቸው ብለን አናምንም ነው የሚሉት። የመካ ሙሽሪኮችም ይሄን ነበር የሚሉት። ሰማይና ምድርን የፈጠረው ማን ነው ብትላቸው አላህ ነው ይሉሃል። ከመሆኑም ጋር ግን እነሱ የተለያዩ የሚያመልኳቸው አማልክቶች ነበሩ። እነዚህን እኮ የምናመልካቸው ወደ አላህ እንዲያቃርቡን ነው፣ ምልጃ እንዲሆኑን ነው ነበር የሚሉት። አሁንም ለስሙ ላኢላሀ ኢለላህ እያሉ የተለያዩ ወልዮችን መቃብሮችን ያመለኩ ወደ አላህ እንዲያቃርቡን ነው እንጂ እነሱ ህይወት ይሰጣሉ ፈጣሪ ናቸው አንረም ይላል። የመካ ሙሽሪኮች ይሄን ማለታቸው ነው ሙሽሪክ ያስባላቸው። ነቢዩ በተላኩበት ወቅት ከነበሩ ህዝቦች ውስጥ መላኢካን የሚያመልክ ነበር ብለና ሷሊሖችን የሚያመልክ ነበር፣ ነቢዮችን የሚያመልክ ነበር ብለና እነዚህም በሙሉ አላህ ሙሽሪኮች ብሏቸው። አይ ከካዕባ ዙሪያ 363 ጣዖቶች፣ እንጨቶች፣ ድንጋዮች ነበሩ፣ እነሱን ስለሚያመልኩ ነው ሙሽሪክ የተባሉት አይባል። ዒሳን የሚያመልኩ ነበሩ፣ ከነሱ ውስጥ መርየምን የሚያመልኩ ነበሩ፣ መላኢኮችን የሚያመልኩ ነበሩ። እነሱን ያመልኩ የነበረው እነሱ ፈጣሪ ናቸው፣ ሲሳይ ይሰጣሉ፣ ሰማይ ምድርን የሚጠብቁት እነሱ ናቸው ብለው በማመን አይደለም ሙሽሪክ የተባሉት፣ ወደ አላህ ያቀርቡናል በማለታቸው። አሁንም ቢሆን ሌሎችን ሷሊህ የሚባሉ እና አብዱልቃድር አልጀይላኒ ረሂመሁላህ ተዓላ፣ አሕመድ አልበደዊ፣ ሪፋዒ፣ አይደሩስ እያሉ ጠብቁኝ፣ ከጭንቅ አውጡኝ፣ ወደ አላህ አማልዱኝ የሚሉ ሰዎች እየሰሩ ያለው የድሮ ሙሽሪኮች ዒሳ ላይ፣ መርየም ላይ፣ ላት ላይ የሚሰሩትን ስራ ነው የሚሰሩት። እነሱን ሙሽሪክ ያስባለው ስራ ዛሬ ከተከሰተ የሽርክ ስራ ማይባልበት ምክንያት አይኖርም። የትኛውም ለዲኑ ለአኼራ የሚጨነቅ ሰው የኢማንን ምንነት የእምነትን ምንነት የሚያውቅ ሰው ተውሂድ ማለት ምን ማለት እንደሆነ አንገቱን ደፍቶ ሊማር ይገባ። ትክክለኛ አዋቂነት ስልጣኔ የሚባለውም ተውሂድና ሽርክን ቢድዓና ሱናን ለይቶ ማወቅ ከሙስሊም የሚጠበቀው ስልጣኔና እውቀትም ይሄውን የአላህን ሐቅ ለአላህ ብቻ ማድረግ፣ የአላህን ሐቅ ለሌሎች አሳልፎ ከመስጠት መታቀብ። ይህ ያልታከለበት እውቀት እውቀት አይባልም፣ አይጠቅምም አላህ ዘንድ ተባረከ ወተዓላ። የተለያዩ በእውቀታቸው የሚፎክሩ ሰዎች አሉ። ነገር ግን እውቀታቸው ትክክለኛ አቂዳ ላይ ሱና ላይ የተመሰረተ ካልሆነ ለራሳቸውም ለህዝብም አይጠቅም። ለሼኹ ረሒመሁላህ ተዓላ ثم منهم من يدعو الملائكة لأجل صلاحهم وقربهم من الله ليشفعوا له نبي ሲላኩ የነበሩ ሙሽሪኮች ከነሱ ውስጥ መላኢካም ያመልክ ነበረ። ለምንድን ነው መላኢካም መርጦ ያመለኩት? ሷሊሖች ስለሆኑ፣ ደጎች ስለሆኑ፣ ወደ አላህ ቅርብ ስለሆኑ ያማልዱኛል። አው يدعو رجلا صالحا مثل اللاتي او نبيا مثل عيسى እንደ ዒሳ ያለ ነቢ እንደ ላት ያለ ሷሊህና ደገሰው መርጠው ያመልኩ ነው። አንድ ሰው ወደ አላህ ቀረብ ባለና ከሌሎች ለየት ባለ ቁጥር መመለክ ይገባዋል የሚል የተሳሳተ አመለካከት ነበራቸው። ይሄን አላህ ውድቅ አድርጎታል። ነቢዩ ሰላቱ ወሰላም አልተቀበሏቸውም። የምታመልኩትማ ነቢዮችን ሷሊሖችን ከሆነ ችግር የለውም፣ ሽርክ የሚባለው ክፍር የሚባለው ጂኒን ማምለክ ከሆነ ነው፣ መቃብርን ማምለክ ድንጋይን ማምለክ ከሆነ ነው አላሉ። ሼኹ ረሒመሁላህ ተዓላ ሌላ አልቀዋዒዱል አርባዕ የሚል አጠር ያለ መልእክት አላቸው። እዛ ላይ
በነቢይ ዘመን ከነበሩ ሙሽሪኮች ውስጥ መላኢካ የሚያመልኩ ሰዎች እንደነበሩ፣ ነቢዮችን ሷሊሖችን የሚያመልኩ እንደነበሩ፣ ፀሐይ ጨረቃን እንጨትን ድንጋይን የሚያመልኩ የተለያየ አይነት እምነትና አመለካከት የነበራቸው ሰዎች እንደነበሩ እስከነ ማስረጃው የቁርአን ማስረጃዎችን እየጠቀሱ ተናግራ። ስለዚህ በነቢይ ዘመን የነበሩ ሙሽሪክ ካፍር የተባሉ ሰዎች እምነታቸው አመለካከታቸው አንድ አይነት አልነበር። ሷሊሖችን ወልዮችን የሚያመልኩ ነበር። ከመሆኑም ጋር ይህ ተግባራቸው ሽርክ ተብሏል፣ ሙሽሪኮች ሆነዋል እነሱ። ዛሬም በዘመናችንም የተለያዩ የዓለማችን ክፍሎች ላይ የሚታየው ይሄ ሐጅ የሚያደርጉ ጾም የሚጾሙ ነገር ግን ሙታንን ጠብቁኝ ደረሱልኝ የሚሉ ለሙታን የሚያርዱ ልጅ ስጡን ሰላም ስጡን የሚሉ ሀገራችንን ጠብቋት የሚሉ ሰዎች አሉ። ዝናብ ሲያጡ ልጆቻቸውን ቤተሰቦቻቸውን ተሰብስበው መቃብር ጋር ሄደው አርደው የሚበሉ ዱዓ የሚያደርጓል። ሼክ የሚሏቸው ወሊ የሚሏቸው ግለሰቦችን በግ ዶሮ ለነሱ በመስጠት ዝናብ ዘገየ እንዲዘንብልን አድርጉ፣ ያለ ወቅቱ ዝናብ መጣ እህል እንዳይበላሽ ዝናቡ እንዲቀርልን አድርጉ የሚሏል። የሚደረግላቸውም ሼህ ነው የሚባሉት ወሊ ነው የሚባሉት አሚን ብለው ይቀበላል። የሚያደርጉትም ይሄን አድርገው ሲያበቁ ዙሁር ደረሰ ብለው ሄደው የሚሰግዱ ናቸው። ይሄንንም ቢሆን አላህ ሽርክ ብሎታል። ቀጥታ ጠይቁኝ ነው ያለው። ሱረቱል በቀራ ገልጠን እናንብብ። ወኢዛ ሰአለከ ዒባዲ አንኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ ባሮቼ ከጠየቁኝ ቅርብ ነኝ እኔ እሰማለሁ እሺ ይላለሁ ብሏል። በወልዮች በኩል ኑ አላለም፣ መንገድ ማርዘም። ወዓረፍተ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃተለሁም ዐላ ሃዛ ሽርከ ኢዛ ተሐቀቅተ የሚለው ላይ ማዕጡፍ ነው። እንደዚሁ ነቢዩ ሰላቱ ወሰላም ከመካ ሙሽሪኮች ጋር የተጣሉት የተዋጉት በዚህ ሽርካቸው ምክንያት ነው። ወደዓሁም ኢላ ኢኽላሱ ልዒባደት ሊላሂ ወሕደሁ ላ ሸሪከ ለህ፣ አላህን ብቻ አምልኩ በሱ ማንንም ምንንም አታሻርኩ ስላሏቸው ነው። ነቢዩ ሰላቱ ወሰላም ከሽርክ ጋር የተቀላቀለ ሐጃቸውን፣ ሰደቃቸውን፣ ዱዓቸውን መልካም ነው ጥሩ ነው ያስኬዳል አላሏቸው። ትክክለኛ ሙስሊም ትሆኑ ዘንድ ስራችሁ አላህ ዘንድ ተቀባይነት ያገኝ ዘንድ ከአላህ ውጭ የሚመለኩ ነገሮችን ተውን ያሏቸው። ከማ ቃለ ተዓላ ሱረቱል ጅን ቁጥር 18 ላይ ወአነል መሳጅደ ሊላህ፣ ምድር በሙሉ የአላህ ናት፣ መስጅዶች በሙሉ የአላህ ናቸው፣ ሰዎች የሚሰግዱባቸው የስጁድ አካላቶቻቸው በሙሉ የአላህ ናቸው፣ አላህ ነው የፈጠራቸው። ፈላ ተድዑ ማአላህ አሐዳ፣ ከአላህ ውጭ ማንንም ልትለምኑ ልታመልኩ አይገባም። አሐደን ነኪረ ፊ ሲያቅ ናህየ፣ ይሄ ሱ ላይ እንደሚታወቀው ወነኪራቱ ፊ ሲያቅ ናህይ ቱፊዱ ዑሙም፣ ማንንም አታምልኩ ከአላህ ውጪ ነው። አሐደን ተብሎ ማንንም ተብሎ ሳለ ነቢዮችን ከሆነ ችግር የለውም፣ ወልዮችን ከሆነ ችግር የለውም አይባል። ፈላ ተድዑ የሚለው አትለምኑ ማለት፣ አትገዙ ማለት፣ አትረዱለት፣ አትማሉ በስሙ። የዒባዳን አካል አሳልፋችሁ አትስቱት። ለማን? አሐደን ለማንም፣ ለየትኛውም አካል። መላኢካ ከሆነ ችግር የለውም፣ ሷሊሖች ከሆኑ ችግር የለውም። ቁርአኑ እንደዚያ አይል። ዒባዳ እስከሆነ ድረስ ማንም ይሁን ማን ተስተላልፎ ሊሰጠው አይገባ። ይህ በሚባልበት ጊዜ ድንጋይ ያመልኩ የነበሩ የመካ ሙሽሪኮችንና ሶላት የሚሰግዱ ላኢላሀ ኢለላህ የሚሉ ሰዎችን ወደ ቀብር ስለሄዱ በደጋጎች መጀን ስላሉ ከመካ ሙሽሪኮች እኩል ታደርጋላችሁ እንደሚሉ ሰዎች አሉ። አላህ ነው ተባረከ ወተዓላ ፈላ ተድዑ መዐላህ፣ ከአላህ ጋር አትለምኑ አታምልኩ አሐደን ማንንም ያሉ። የሚታየው ዒባዳው ተስተላልፎ የተሰጠው አካል ሳይሆን የተሰጠው ነገር ነው የሚታየው። የአላህ ሐቅ ነው፣ ማንም ጋር እንዲሄድ አላህ አይፈቅድም። እኔም ብቻ ፍሩ፣ እኔም ብቻ በእኔ ብቻ ተመኩ፣ እኔም ብቻ ጠብቀኝ በሉ፣ እኔም ብቻ ለምኑ ነው የሚለው። ለእኔ ብቻ ተሳሉ፣ ከእኔ ውጭ ማንንም አታምልኩ ነው ያለ። ሐቄን ለነቢያት ከሰጣችሁ ችግር የለውም፣ ለድንጋይና ለእንጨት ለታቦት ነው እንጂ መስጠታችሁ ያስቆጣኝ አላለ። ከእኔ ውጭ ማንንም አታምልኩ ነው ያለ። የመካ ምሽኮች ያደረጉት የነበረው ይሄን፣ አላህን እንደ ፈጣሪነት ያምኑበታል። ሐቁ ላይ ነበር፣ ተውሂዱ ላይ ዒባዳው ላይ ነበር የሚያጋሩበት። ወያዕቡዱነ ሚን ዱኒላሂ ማ ላ የዱሩሁም ወላ የንፈዑሁም፣ ከአላህ ውጭ ያለ ምንም ሊጠቅማቸው ሊጎዳቸው የማይችልን ነገር ያመልካሉ። ወየቁሉነ ሃኡላይ ሹፈዓኡና ዒንደላህ፣ እነዚህ አላህ ዘንድ አማላጆቻችን ናቸው ይላሉ። እነዚህ አላህ ዘንድ አማላጆቻችን ናቸው ብሎ ወልይ ሷሊሕ ለሚሏቸው አካላት የአላህን ሐቅ አሳልፎ መስጠትን አላህ እነሱን ራሳቸውን ማምለክ እንደሆነ ነው የገለጸው። ዒባዳ ነው ያለ። ወያዕቡዱነ ሚን ዱኒላህ፣ ከአላህ ውጭ ያለን ምንም አይጠቅማቸው ማይጎዳቸውን ያመልኩታል። በምንድን ነው ያመለኩት? ሃውላይ ሹፈዓውና አማላጆቻችን ናቸው ያሉ። በአላህና በእኛ መሃል እዚህ ዱንያ ላይ ሆነን አማላጅ ማስገባት አያስፈልግም። የቅያም ቀን ምልጃ እንዳለ እናምናለን። ያኔ የአማላጅነት ስራ እውቅና የሚሰጠው አላህ ነው። እነማንን ነው አላህ የሚታረቀው? እሱ ራሱ ነው የሚለየው። አላህ ተባረከ ወተዓላ እሱ ነው የሚፈቅደው። እነማን ናቸው አማላጅ ሆነው የሚቀርቡት? አላህ የፈቀደላቸው ሰዎች ናቸው። ነቢዮች፣ ሷሊሖች የቅያም ቀን
ምልጃ ይሆናሉ ብለን ማመናችን እዚሁ ዱንያ ላይ ሆነን ምልጃ ሆኑን ብለን እንድንጠይቃቸው አይፈቅድም። ምክንያት አይሆን። ሸፋ ያለው በአላህ እጅ ነው። የሚከናወነው ደግሞ አኼራ ላይ ነው። አላህ ፈቅዶን ወላ የሽፈዑነ ኢላ ሊመን ይርተዳ አላህ ለወደደውና ለፈቀደለት ሰው እንጂ አያማልዱም። መላኢኮችም ይሁን ነቢዮች ሷሊሖች ነቢም ቢሆኑ ዓለይሂ ሰላቱ ወሰላም የቅያም ቀን የሰው ልጆች በሙሉ ተሰብስበው መግቢያ ሲያጡ ሲጨነቁ በተራ ተራ ነቢዮችን አደምን፣ ኑሕን፣ ኢብራሂምን፣ ሙሳን፣ ዒሳን ጠይቀው መጨረሻ እኔ ጋ ሲመጡ ለዚህ ጉዳይ እኔ ያለሁለት እላለሁ፣ ከዛ በኋላ ሄጄ ከአርሽ ስር ለአላህ ስጁድ እደፋለሁኝ፣ አላህንም ለምነዋለሁ፣ ይህኔ ተነስ የፈለግከውን ጠይቅ እባላለሁ ነው ያሉት። ነቢዩን ከአለይሂ ሰላቱ ወሰላም የቅያም ቀን ቀጥታ ሄደው የምልጃ ስራ አይጀምሩ። እገሌን ታረቀው ይቅር በሉ አይም፣ ሄጄ ስጁድ እደፋለሁ፣ አላህን ተባረከ ወተዓላ ሰፊ ውዳሴን አወድሰዋለሁ፣ ከዛ በኋላ ተነስ የፈለግከውን ጠይቅ ይሰጥሃል እባላለሁ ነው ያሉት። አላህ ፈቅዶ እውቅና ሰጥተው፣ አላህ ደግሞ ሽርክ ለሰራ ሰው ምልጃን እንደማይፈቅድ እንደማይቀበል ቁርአን ላይ በግልጽ ነግሮናል። ወልዮችን ሷሊሖችን ምልጃ ይሆኑናል ወደ አላህ ያቃርቡናል ብሎ በእነሱ ስም መማል በእነሱ ይሆንብህ ማለት ችግርና መከራ ሲደርስብን ወደ እነሱ መሄድ እነሱን ማምለክ እንደሆነ አላህ ቁርአን ላይ ነግሮናል። ሱረቱ ዩኑስ ቁጥር 18 ላይ ሌሎችም ላይ በዘመናችን የድሮ ሙሽሪኮች ያደረጉት የነበረው ዛሬም ብዙ ላኢላሀ ኢለላህ የሚሉ የላኢላሀ ኢለላህን ትርጉም ያላወቁ ሰዎች ዘንድ ይታያል። ለምን ይህን ታደርጋላችሁ ሲባሉ ወደ አላህ እንዲያቃርቡ ነው፣ እኛ ወንጀለኛ ነን ይላሉ። ማን ፈቀደ በዚህ መልኩ ወደ አላህ ተቃረቡ ማን አለ? መልስ የላቸውም። አዋቂዎች የሚሏቸው ሰዎች ሲያደርጉ አይተው ነቢ ያላደረጉትን ነቢ ያልሰሩትን አዋቂ የምንላቸው ሰዎች ስለሰሩት አላህ ዘንድ ተባረከ ወተዓላ ከተጠያቂነት የሚያድነን ሊመስለን በጭራሽ አይገባም። ወከማ ቃለ ተዓላ በሌላው አንቀጽ ላይ አላህ እንዳለው እንደዚሁ ሱረቱ ራዕድ ቁጥር 14 ላይ ለሁ ዳዕወቱ ልሐቅ ብሏል። ትክክለኛና እውነተኛው አምልኮ ለአላህ ብቻ ነው። እነዚያ ከአላህ ውጪና ከአላህ በታች ያሉ አካላትን የሚያመልኩ ላ የስተጂቡነ ለሁም ቢሸይ አንዳችን ነገር መልስ ሊሰጧቸው ሊሰሟቸው ሊጠቅሟቸው አይችሉም ብሎ አላህ ተባረከ ወተዓላ ተናግሯል። ለሁ ዳዕወቱ ልሐቅ የሚለው ሐስር ነው። ለሁ ማለት ለአላህ ብቻ ነው። ዳዕወቱ ልሐቅ ጥርት ያለ ዒባዳ፣ ከዛ ውጭ ያለን አላህ አይቀበልም። ለአላህ የሚገባው አላህ የሚቀበለው ጥርት ያለ ዒባዳ ነው። አላህንም አመልካለሁ ሌላንም አመልካለሁ ያለ አሻርኳል፣ ስራው ጥራት የለውም፣ አላህ አይቀበለው። ለአላህ የማይገባው ከንቱ ልፋት ነው የሚሆን። ምክንያቱም ለሁ ዳዕወቱ ልሐቅ ለአላህ ጥርት ያለ ስራ ነው የሚገባው የሚቀበለው። አላ ሊላሂ ዲኑል ኻሊስ እንዳለው ሌላኛው አንቀጽ ላይ ለአላህ ጥርት ያለ ዒባዳ ነው የሚገባው፣ አላህ የሚቀበለው ይሄን። ኢማም ሙስሊም ሌሎች የመዘገቡት ሐዲስ ለጋራ ለሽርክና ከሚሰሩ ሁሉ እኔ የተብቃቃ ሆኜ ነኝ። አንድን ስራ ሰርቶ በዛ ስራ ላይ ሌላን ያጋራበትን ሰው ሰሪውንም ስራውንም ተዋለው ብለዋል አላህ ተባረከ ወተዓላ። ይህ ማለት እዚህ ጋር ሶላት ሰግደን ለአላህ እዚህ ጋር እየሰገደን በሌላ በኩል ሄደን ተወኩላችንን የምናደርገው እስቲዓዛችንን እስቲጋታችንን ጠብቀኝ በጭንቅ ጊዜ ድረስልኝ የምንለው ከአላህ ውጭ ያለን አካል ከሆነ ሁለት አምላክ እንዳመለከን ነው የሚቆጠር። ይሄ የሸይጣን ተንኮል ሰዎችን ከአላህ ለማራቅ ያመጣው። እነሱ ወደ አላህ ያዳርሷቸዋል፣ እነሱን ለምኗቸው። ሰዎች ወደ አላህ መዳረሻ ይበሉት እንጂ አላህ ግን ያለው እነሱን ራሳቸውን ማምለክ ነው ያለው። አላህ አልፈቀደም እንዲህ አይነትን ስራ አላህ ስላልፈቀደ የአላህን ስልጣን ለእነሱ መስጠት ነው የሚሆን። የሰው ልጅ ከጌታው ቅርብ የሚሆነው ስጁድ ሲደፋ ነው። ስጁድ ላይ ዱዓ ብዙ ተቀባይነት ያገኛል ብለዋል ነቢ ሰላቱ ወሰላም። ሰው ሲቸገር ሲጨነቅ ስጁድ አድርጎ ዱዓ እንዲያደርግ ነው፣ ጌታዬ ሆይ ብሎ እንዲጣራ ነው። አላህ ያመላከት የብድር ዘመቻ ቀን ላይ የመካ ሙሽሪኮች ሰራዊታቸውን ይዘው ታጥቀው ተዘጋጅተው መጥተዋል። ነቢ ከሰሓቦቻቸው 300 ነበር ቁጥራቸው። ያን የእጃቸውን አንስተው የተማጸኑት የለመኑት አላህን ዩኑስ ዓለይሂ ሰላም አሳነባሪ ውጧቸው ሶስት ጨለማ ውስጥ ሆነው የሌሊት ጨለማ፣ የባህር ጨለማ፣ የአሳነባሪ ሆድ ጨለማ ውስጥ ሆነው ፈናዳ ፊ ዙሉማት አላ ኢላሃ ኢለላህ። እነዚህ ነቢያት ከነሱ በፊት ያለፉ ነቢዮችን ሷሊሖችን ደረሱልኝ ጠብቁኝ አላል። አላህን ያውቃሉ። አላህን የማያውቅ ሰው ነው ርቆ የሚሄደው መንገድ የሚያስረዝመው። ፈኢኒ ቀሪብ እኔ ቅርብ ነኝ፣ የተጣሪን ጥሪ እሰማለሁ፣ መልስም እሰጣለሁ ያለ አላህ ተባረከ ወተዓላ አላህ ሩቅ እንዳለ አድርጎ በወልዮች በኩል በሷሊሖች በኩል ነው መቃረብ ወደ አላህ መሄድ ያለብን ድምጻችን ማድረስ ያለብን ማለት ትልቅ ጅህልና። ከደም ስራችን የበለጠ አላህ ወደኛ ቅርብ ነው፣ የምናደርገውን ሁሉ ያያል ያውቃል። ሙሳን ዓለይሂ ሰላም ሂድ አንተና ወንድምህ ፍርዓውንን አስተምሩ፣ ገስጹት፣ ምከሩት፣ እሱ ወሰን አልፏል፣ እኔ ጌታ ነኝ ብሏል ብሎ ሲልካቸው ሙሳ አላህ ሆይ እኛ እንፈራለን ወሰን እንዳያልፈብን ሲሉ ላተኻፋ ኢነኒ መዓኩማ አስመዑ ወአራ አትፍሩ እኔ ከእናንተ ጋር ነኝ ሰማለሁ አያለሁ ብሏቸው ጌታ እኔ ወንጀለኛ ነኝ እኛ ተራ ሰዎች ነን በሷሊሖች በር በኩል ነው ወደ አላህ መግባት ያለብን አላህን አለማወቅ እውቅና ያልተሰጠውን ነገርም ማድረግ ነው በአላህም ማሻረክ ነው ከንቱ ልፋት ነው የሚሆነው መልስ አያገኝ
ምክንያቱም ይኸው አንቀጽ ላይ ወለዚነ የድዑነ ሚን ዱኒሂ ላ የስተጂቡነ ለሁም ብሸይ፣ ከአላህ ውጭ ያሉ ከአላህ በታች ያሉ አላዋቂዎች የሚያመልኳቸው የሚለምኗቸው አካላት ምንም መልስ አይሰጧቸውም ብሏል። ማንም ይሁኑ ማን፣ ወለዚነ የሚለውም እንደዚሁ ዓም ነው፣ ከአላህ ውጭ የሚመለክም በሙሉ የሚያካትት ወለዚነ የድዑነ ሚን ዱኒሂ ከአላህ ውጭ ያለን የሚለምኑ የሚለምኑት የሚጣሩት መላይካም ይሁን ረሱልም ይሁን ሷሊሕም ይሁን እንጨትም ይሁን ድንጋይም ይሁን ያው ላ የስተጂቡነ ለሁም ብሸይ መልስ መስጠት አይችሉም። ምክንያቱም እነሱም የአላህ ተባረከ ወተዓላ ባሪያ ናቸው። የሰማይ ምድር ቁልፍ ያለው በአላህ እጅ ነው። ወደ አላህ ጥሪያችንን ያደርሱልናል ከሆነ እምነቱ ማን አለ ማን ፈቀደ? ቁርአን ውስጥ ካሉ 6000 ምናምን አንቀጾች ውስጥ አንድ አንቀጽ ላይ እንኳ አላህን መለመን ስትፈልጉ በሷሊሖች በወሊዮች በኩል ለምኑት አልተባለም። ነቢይም አላሉም ዓለይሂ ሰላቱ ወሰላም። ከጊዜ በኋላ ሸይጣን ሰዎች ዘንድ ያሰራጨው እምነት ነው ከአላህ መንገድ ሊያርቀን። ላ የስተጂቡነ ለሁም ብሸይ አላህ በሩን ዘግቷል። አንዳች ነገር ላይ እንኳ እሺ ሊሏቸው መልስ ሊሰጧቸው አይችሉም። ለምን ካልን አቅም የላቸው ስልጣን የላቸው። አመን ዩጂቡል ሙጠራ ኢዛ ደዓህ የተቸገረን ሰው የተጨነቀን ሰው በተጣራ ጊዜ አቤት የሚል ችግሩን የሚያነሳለት ማን ነው ብሎ አላህ ጠይቆ መጨረሻ ላይ ኢላሁም ማአላህ ይሄን ማድረግ የሚችል የአላህ አጋር የሆነ አምላክ አለ እንዲህ ብሏል የለም። ሼኹ ረሒመሁላህ ተዓላ ሱረቱ ረዓድ ቁጥር 14 አንቀጽ ሙሉን አላስቀመጡትም። አንቀጹ ሲቀጥል ምን ይላል? ኢላ ከባሲጡ ከፈይህ ኢለል ማኢ ሊየብሉገ ፋህ። እነዚያ ከአላህ ውጭ ያሉ አካላትን የሚጠሩ በምንም ነገር መልስ ሊሰጧቸው አይችሉም። ውሃ ጠምቶት ውሃው ጋር ተጠግቶ እጁን ወደ ውሃ እንደላከ ሰው ቢሆን እንጂ ይበላ። የጠማው ሰው ውሃውን አንስቶ ካልጠጣው በስተቀር ጎንበስ ብሎ ውሃውን ስላየ እጁን ወደ ውሃው ስለሰነዘረ ውሃው ወደ አፉ ሊገባ አይችልም። ከአላህ ውጭ ያሉ አካላትን የሚጣሩ ሰዎች ምሳሌያቸው ይሄ ነው ብሏል። ውሃ ወደ አፉ እንዲደርስ እጁን ወደ ውሃ እንደዘረጋ ሰው ነው፣ አንስቶ ሳይጠጣ አፉ እንደ ማግኔት ስቦ ውሃውን ወደ ውስጥ ሊያስገባው አይችልም። ከአላህ ውጭ ያሉ አካላትን የሚለምኑ እነሱን የሚያመልኩም ዱዓ ያደርጋሉ፣ ነገር ግን ዱዓ ወደ እነሱ ሊደርስ አይችልም። ምክንያቱም መንገዱን ስቷል። መለመን ያለበት አላህን። ውሃ በእጅ ተነስቶ እስካልተጠጣ ድረስ ወደ ሆድ ውስጥ እንደማይገባ ሁሉ ዱዓም ቀጥታ አላህን ካለመኑ በስተቀር ወደ ተጣሪው ሊደርስ አይችልም። መጨረሻ ላይም ይህ ድርጊት የካፍር ስራ የሙሽሪክ ስራ እንደሆነ አላህ ሲገልጽ ወማ ዱዓኡ ልካፊሪነ ኢላ ፊ ዶላል ብሏል። አላህን ትተው ሌላን አካል የሚለምኑ ከሃዲያን ስራቸው ከንቱ ልፋት እንጂ ሌላ ምንም አይደለም ብሏል። ዶላል ማለት ዶያዕ ማለት ነው፣ እንዲሁ ከንቱ መቅረት። ለዛ አላህ ተባረከ ወተዓላ ከአላህ ውጭ የሚመለኩ ከአላህ ውጭ የሚለመኑ አካላት አማልክ ተብሎ የተያዙ ለሚለምኗቸውና ለሚያመልኳቸው ምንም መልስ እንደማይሰጡ ከቶኑ እንደማያውቋቸው የቅያም ቀንም ጠላት እንደሚሆኗቸው ተናግሯል። ነቢይ ዓለይሂ ሰላቱ ወሰላም ኡመታቸውን የተጣሩትም ከእንዲህ አይነቱ አስተሳሰብ እንዲወጣ ላኢላሃ ኢለላህ በሉ፣ ከአላህ ውጭ የሚመለክን የሚለመንን የሚታረድለት የሚሰገድለትን ተውን። የመካ ምሽኮች ላኢላሃ ኢለላህ በሉ ሲባሉ የተለያዩ የሚያመልኳቸው አማልክቶች ፈጣሪ ናቸው ብለው ያምኑ ስለነበር አልነበረም። ይልቅ የአላህ ሐቅ የሆነውን ዒባዳ ለእነሱ አሳልፎ ይሰጡ ስለነበረ ላኢላሃ ኢለላህ በሉ ሲባሉ 330 አማልክቶቻችንን ትታችሁ አንድ አምላክ ብቻ ያዙ ይለናል እንዴ? ይህ ማይሆን ነገር ነው ብላ እንዲህ አይነት ነገር ሰምተንም አናቅም ብላ በአባትና በአያቶቻቸው ስራ ማመካኘትና መከራከር ይዘዋል። ይህ እስካሁንም ድረስ ያለ የማስረጃ ድህነት ያለባቸው ሰዎች መከራከሪያ። ይህን አላህ አይወድም፣ አልፈቀደም፣ ነቢ ዐለይሂ ሰላቱ ወሰላም እንዲህ ነገር አላደረጉም ሲባሉ እናንተ ከሼኾች በላይ ታውቃላችሁ ወይ? አባትናቶቻችንስ እስከ ዛሬ ስህተት ላይ ነበሩ ማለት ነው ወይ ነው የሚሉት። ደሊላቸው ይሄ ነው እንጂ ለያዙት አቋም ለሚሰሩት ስራ ቁርአን ገልጠው ማስረጃ ማቅረብ አይችሉ፣ የሐዲስ ማስረጃ ማቅረብ አይችሉ። አላህ የመረጣቸው ደጋግ ቀደምቶች ሱሐቦች፣ ታቢዒዮች እና ኢማሙ ሻፊዒ፣ ኢማም ማሊክ፣ ኢማም አህመድ፣ አቡ ሐኒፋ ይሄን ያደርጉ ነበረ፣ እነሱ ናቸው አርአያችን መሪያችን ሊሉ አይችሉም። እስከ ዛሬ የነበርንበት አባትናቶቻችን የሄዱበት መንገድ ስህተት ነው ማለት ነው፣ እናንተ ከኛ በላይ ታውቃላችሁ ማለት ነው፣ አልፎ ሁሉ እናንተ ትናንት የመጣችሁ ልጆቻችን ወልደን ያሳደግናቸው ነው የሚሉት። ይሄ አላዋቂነት ነው፣ የማስረጃ ድህነት ነው። ትልቅ የሚባለው ሐቅን ያወቀ ሰው ነው። ትልቅ የሚባለው ማስረጃ ያለው ሰው፣ ቁርአን ሐዲስን ይዞ የመጣ ሰው። የአባት እናቶችን ማስረጃ ማድረግ ከሆነ ፍርዓውንም እንዲህ ብሎ ተከራክሯል፣ ትክክል ነበር ማለት ነው። ሙሳ ዓለይሂ ሰላም ፍርዓውንን ወደ ኢስላም ወደ ተውሂድ በጠሩት ጊዜ ፈማ ባሉ ልቁሩን ልኡላ የሚል መልስን የሰጠው ሱረቱ ጣሃ ቁጥር 51 ላይ እንደምናገኝ፣ ካሁን ቀደም ያለፉ ክፍለ ዘመናት እዛ ላይ የነበሩ ህዝቦችስ ታዲያ ምንድነው ሁኔታቸው? አንተ አዲስ ነገር ይዘህ መጥተሃል፣ እኛ እነሱ በሄዱበት ነው የምንሄደው የሚል መልስ ሰጥቷል። የመካ ሙሽሪኮችም ነቢዩን ዐለይሂ ሰላቱ ወሰላም ለማጣጣል አይና ለታሪኩ አሊሀቲና ሊሻዒሪን መጅኑን ያሏቸው፣ ገጣሚ እብድ አማልክቶቻችን ተው ብሎን ምን ተውለት ይመስሏል እንዴ ብሏል።
አታሻርኩም ይላቸውን ሰው ገጣሚ እብድሎ ነበር። ሙስሊም ሙእሚን የአኺራ ጉዳይ የሚያሳስበው ለሐቅ ተገዥ የሆነ ማስረጃ ወደ ዞረበት ነው የሚዞር። ደሊል ማስረጃ ስጡኝ ነው የሚል። የአላህ የረሱል ቃል ሲነገረው ያለቅሳል፣ ይደነግጣል። ከዛ በፊት ባሳለፈው ህይወቱ ይጸጸታል። ነገር ግን ገፍላ ያጠቃው ሸይጣን የተጫወተበት ሰው ሲሆን ግን ክርክር ይዛል። ያለ ማስረጃ ክርክር ያው ላ ኢላሀ ኢለላህን ትርጉም ልናውቅ ይገባናል። ከአላህ በስተቀር ላ ኢላሀ ኢለላህ ማለት ከአላህ በቀር ፈጣሪ የለም፣ ከአላህ በቀር ሚያበላ ሚያጠጣ የለም ማለት ሳይሆን ከአላህ ውጪ አምላክ የለም፣ ከአላህ ውጪ ዒባዳ የሚገባው የለም። ዒባዳ የተባለም በሙሉ ለአላህ ብቻ ማድረግ አለብን። የላ ኢላሀ ኢለላህን ትርጉም ካላወቅና ካልጠበቀን በቃል ላ ኢላሀ ኢለላህ ማለቱ አይጠቅምም። ከነቢዩ ጋር ያው መዲና ይኖሩ የነበሩ ሙናፊቆች ላ ኢላሀ ኢለላህ ይሉ ነበር። ሱረቱል ሙናፊቁን ገልጠን እናንብብ። ሙናፊቆች ወደ አንተ ሲመጡ አንተ የአላህ ረሱል መሆንህን እናምናለን ይላል። ከዚህ የምንረዳው በአላህም ያምናሉ በረሱልም ያምናሉ። የአላህ መልእክተኛ መሆንህን እናምናለን፣ በመልእክተኛው አምነው በአላህ ይክዱ መቼ። ነገር ግን እነል ሙናፊቂና ፊደርክ ልአስፈል ምን ናር ብሏቸዋል። ሙናፊቆች ከእሳት የታችኛው አዘቅት ላይ ነው የሚሆኑ ጀሃነም ላይ ብሏል። የቃል ላ ኢላሀ ኢለላህ አይደለም አላህ የሚፈልገው፣ ከቃል አልፎ የተግባር ላ ኢላሀ ኢለላህ ነው አላህ የሚፈልገው። በምላሳችን ላ ኢላሀ ኢለላህ ብለን የአላህን ሐቅ ለሌላ አሳልፈን ምንሰጥ ከሆነ ቃሉ ዋጋ አይኖረም። ላ ኢላሀ ኢለላህ ብለን ሙታንን ደረሱልኝ ምንል ከሆነ ጠብቁኝ ምንል ከሆነ ለወሊ ለሷሊህ ቀብር ያለን የምናርድ ከሆነ የመካ ሙሽሪኮች ለሁበልና ለላት ያደርጉት የነበረውን አድርገናል። የመካ ሙሽሪኮች ላ ኢላሀ ኢለላህ ብሉ ሲባሉ እምቢ ያሉት ላ ኢላሀ ኢለላህ ማለት የለመዱትን የያዙትን ሁሉ እርግፍ አድርጎ መተው እንደሆነ ስላወቁ። ከአንዳንድ የላ ኢላሀ ኢለላህ ትርጉም ምስጢር ካልገባቸው ሰዎች የመካ ሙሽሪኮች አስተሳሰባቸው ይሻል ነበር ማለት ይቻላል ሁሉ ያስብላል። ምክንያቱም ላ ኢላሀ ኢለላህ ብሉ ሲባሉ አጀዐለ አሊሀተ ኢላሀን ዋሂዳ አማልክትን ሁሉ ትታችሁ አንድ ብቻ አምላክ ያዙ ይላል እንዴ? ይሄም ይገርም ነዋል። ትርጉሙ ገብቷቸው ላኢላሀ ኢለላህ ካልን ላት፣ ሁበል፣ ዑዛ ማለት አይቻልም መተው አለብን ብለው ስላወቁና ስለተረዱ ላኢላሀ ኢለላህ አለልም አሉ። እኛ አላህና መልእክተኛው ተው ያሉትን ነገር ሳንተው በቃል ላኢላሀ ኢለላህ ብንል ትርጉም አይኖረውም ማለት ነው። ሼኹ ቀጥሎ ምን አሉ? ወተሐቀቅተ እነ ረሱለላህ ኢነማ ቃተለሁም ሊየኩነ ዱዓኡ ሊየኩነ ዲኑ ኩልሁ ሊላህ ዲን በሙሉ ዒባዳ በሙሉ ለአላህ ብቻ እንዲሆን ዱዓ፣ ነድር፣ ስለት፣ እርድ፣ እስቲጋታ ሁሉም ለአላህ እንዲሆን ወጀሚዑ አንዋዕል ዒባደቲ ኩሉሃ ሊላህ ዒባዳ የተባለ ሙሉ ለአላህ ብቻ እንዲሆን ነው ነቢ የተጣሯቸው። የተጣሉትም በዚህ ነው እንጂ የአላህን ብቸኛ ፈጣሪነት ያምኑ ነበር። ከፊሉን ለአላህ፣ ከፊሉን ለኑር ሑሴን፣ ከፊሉን ለአላህ፣ ከፊሉን ለደጋጎች ማድረግን አላህ አይፈልግም። ትክክለኛ የአላህ ባሪያ ከሆኑ ዒባዳን ለአላህ ብቻ ማጥራት ነው። ከአላህ ውጭ ላለ አካል የሆነን የዒባዳ አካል አሳልፎ ከመስጠት ጋር ጾሙን ሶላቱን ለአላህ ማድረጉ ትክክለኛ ሙስሊም አያስብልም። አላህ አይፈልገውም እንዲህ አይነቱ። አላ ሊላሂ ዲኑ አልኻሊስ፣ አላህ የሚቀበለው ጥርት ያለ ዲን። መቀላቀል ካለበት ማጋራት ካለበት አላህ ያጋራውንም ሰው ያጋራበትንም ስራ ተወለታለሁ አልቀበለውም ብሏል። ከአላህ ውጪ ለጂኒ ለመቃብር ለገይር ዳሊክ ማረድ የሽርክ አካን። በእርግጥ እርድ ብዙ አይነት ነው። ለመብል ማረድ አለ፣ ችግር የለውም ሐላል ነው። ቢስሚላህ ብለን ሸርቱን ጠብቀን ካረድ ነው። እንግዳን ለማስተናገድ ሰርግና መሰል የሆኑ ድግሶችን ለማካሄድ ለንግድና ለመሰል ነገሮች ማረድ ይቻላል፣ ችግር የለውም። በመስፈርቱ በስርዓቱ ካረድ ነው። የሚከለከለው ዒባዳ ውስጥ የሚካተተውና ከአላህ ውጭ ለማንም የማይገባው ያረዱለትን አካል በማክበር ለሱ በመተናነስ ወደሱ መቃረብን በማሰብ የሚደረግ እርድ ከሆነ ይህ አላህ ብቻ ነው። ኢነ ሶላቲ ወኑሱኪ ወመሐያ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ብሏል አላህ ሱረቱ አልአንዓም ቁጥር 162 ላይ። ስግደቴ እንደዚሁ እርዴ በህይወቴና ከሞት በኋላ የሚገጥሙኝ ነገሮች የሚሆኑ ነገሮች በሙሉ የአላህ ብቻ ናቸው፣ በዚህ ላይ ማንንም አላሻርክበትም ተብሏል። ስለዚህ አንድን አካል ለማላቅ ተብሎ ለሱ ለመተናነስ ተብሎ ወደሱ ለመቃረብ ተብሎ ደም ማፍሰስ ነፍስ ማጥፋት አይቻልም። ይህ የሚገባው ለአላህ ብቻ ነው። በተረፈ ለዒባዳ ሐጅ ላይ የሚታረደው አቂቃ ወ ዱሒያ ላይ የሚታረደው አላህ ወደ አላህ ለመቃረብ ለአላህ ታዛዥነታችን ለመግለጽ ነው። ከዚህ ውጪ መቃብር ጋር ወስዶ ለመቃብር ማረድ፣ ንጉስና ትልቅ የሚባል ሰው ሲመጣ ካላረድኩ የሆነ ነገር ያደርገኛል የሆነ ነገር ይለኛል ብሎ ማረድ፣ ጅኒና ለክፍት ነገር ገጥሞት ካልታረደለት አይወጣም ተብሎ ለሱ ማረድ ኢላ ገይሪ ዛሊክ የሽርክ አካን። አዲስ ቤት ሰርተው ሲገቡ ቤቱ ላይ ካላረዱ ደም ካልቀቡት በሰላም መኖር አይቻልም፣ የሽርክ አካን። ዝናብ አጣን፣ ሼኹ ወልዩ ዝናብ እንዲሰጡን ወይም ከአላህ ዘንድ ዝናብ እንዲለምኑልን ብሎ ወስዶ ለሱ በግ መስጠት፣ ዶሮ መስጠት ማረድ ይሽርካካን። ወልእስቲጋተቱ ኩሉሃ ሊላህ እስቲጋታም ለአላህ ብቻ እንዲሆና። እስቲጋታም አይነቶች አሉት። በጭንቅና በመከራ ጊዜ አላህን ድረስልኝ ማለት የዒባዳ አካል። መከራ ችግር ሲደርስብን
ወደ አላህ ነው መጮህ ያለብን፣ አላህን ነው መጠየቅ ያለብን፣ እሱ ይረዳኛል፣ ከጭንቅ ያወጣኛል ብለን ነው መተማመን ያለብን። የበድር ዘመቻ ቀን ላይ ነቢዩና ሰሐቦች 300 ሆነው ሙሽሪኮች ከአንድ ሺህ በላይ ሆነው ሊወሯቸው ሊያጠፏቸው ሲዘጋጁ ነቢ ሰለላሁ ዐለይሂ ወሰለም እጃቸውን ወደ ላይ አንስተው የለብሱት ኩታ እስኪወጥቅ ድረስ አላህን እስቲጋታ እርዳታ ጠይቀዋል። በብዙ ሺዎች የሚቆጠሩ መላኢኮችን አላህ ልኮላቸዋል። ኢዝ ተስተጊቱነ ረበኩም ፈስተጃበ ለኩም አኒ ሙሚድኩም ቢአልፍ ሚነል መላኢከቲ ሙርዲፊን። አላህን ድረስልኝ ባላችሁት ጊዜ አላህ እሺ ያላችሁ፣ ፈስተጃበ ወዲያውኑ አላህ መልስ ሰጣችሁ፣ እሺ ያላችሁ መላኢኮችን አወረደላቸው ብላ። በአላህ መብቃቃትና አላህ ከጭንቅ ያወጣኛል ብሎ አላህን መጣራት ትልቅ ዒባዳ ነው። የነቢያት ስራም ይሄ ነበር። በጭንቅ ጊዜ ወደ አላህ ነበር የሚጣሩት። ይሄን ትቶ ግን በጭንቅና በመከራ ጊዜ የሞቱ ነቢዮችን ወሊ ሷሊሖችን አሊያ ደግሞ ሩቅ ያሉ አካላትን እርዳታ መጠየቅ ሽርክ ነው። አመን ዩጂቡል ሙጠራ ኢዛ ደዓሁ ወየክሽፉ ሱእ ብሏል። የተቸገረን ሰው ጥሪውን የሚሰማ ችግሩን የሚገልጥለት ዞር የሚያደርግለት ማን ነው? ከአላህ ጋር አምላክ አለ እንዴ? ትንሽ እንኳ አታስቡ መትገሰጹም እንዴ ብሏል። በጭንቅ በመከራ ጊዜ ድሮ የሞቱ ነቢዮችን ሷሊሖችን መለመን ሽርክ ነው። ሞተዋል፣ አኼራ ሄደዋል። በአካል መተው ሊረዱን አይችሉም። ለየት ያለ ኃይል ልኩልናል ካለን የአላህ አጋር አረግናቸው፣ የአላህ ሸሪክ አረግናቸው፣ እንደው በሩቡብያም ጭምር አጋራን ማለት ነው። ሌላኛው የእስትጋታ አይነት በጭንቅና በመከራ ጊዜ አጠገባችን ያለ የሚሰማ ሚያይ አቅም ያለውን አካል እርዳታ መጠየቅ ችግር የለም። ሙሳ ፈስተጋተሁ ለዚ ምን ሺዐቲ ዐለ ለዚ ምን ዐድዊሂ ተብሏል። መቀላቀል የለብንም የሚቻለውን ከማይቻለው ጋር። ሙታንን አጠገባችን የሌሉን እስትጋታ እርዳታ መጠየቅ አይቻልም፣ ሽርክ ነው። አጠገባችን ያለ የሚችለን መጠየቅ ይቻላል። አጠገባችንም ያለ ቢሆን እውር የሆነ አካለ ጎደሎ የሆነን አካል እስትጋታ መጠየቅ አይቻልም። አይኑ ማያይ እጅ እግር የሌለውን አካል ጎርፍ የወሰደው ያለ ሰው እባክህ አድነኝ ቢል በሱ ማሾፍ ነው የሚሆን። ምናልባትም አንዳንዶች ይህ አካለ ጎደሎ የሆነ አይነ ስውር የሆነ ሰው ልዩ መርዳት የሚችልበት አቅም አለው ብሎ ሰዎች እንዲያስቡም ሊያደርግ ስለሚችል ይከለከላል። አኩል ሐል ይህ ትልቅ የተውሂድ ክፍል። ይሄንም ትንሽ እንኳ ሳያፍሩ እስቲጋታ በነቢዮች ሷሊሖች ይቻላል የሚለዋል። ነቢዮች ሷሊሖች በህይወት ቢኖሩ አጠገባችን ቢኖሩ ነዓም ይቻላል፣ ከሞቱ በኋላ አይቻልም። የቅያም ቀን ይቻል የለም ወይ? አሁን ለምን አይቻልም ይሏል። የቅያም ቀን በአካል ስለሚገናኙ ነው። አላህ ፈቅዶ ነው የሚደረገው። ነቃ ልንል አላህ የሰጠን አቅል ልንጠቀምበት ይገባናል። ወዐረፍተ አነ ኢቅራረሁም ቢተውሂድ ሩቡብየት ለም ዩድኺልሁም ፊል ኢስላም። ተውሂድ ሩቡብያን ማመናቸው ወደ እስላም እንዳላስገባቸውም ካወክ፣ እነዚሁ መላኢኮችን ሷሊሖችን ያመልኩ የነበረው ወደ አላህ ያቀርቡናል፣ ምልጃ ይሆኑናል በሚል ሐሳብ እንደነበረና ይሄው እምነትና ተግባራቸው ደማቸው ህይወታቸው ሐላል እንዲሆን ሙሽሪኮች ተብለው ከነቢ ጋር ጦርነት እንዲገጥሙ ያደረጋቸው ይህ እንደሆነ ካወቅ ይህኔ ትክክለኛ ተውሂድ ይገባሃል። ይህ ቀደም ሲል እንደገለጽ ነው። የመካ ሙሽሪኮችም ይሁን ሌሎች ሙሽሪኮች ነቢይ ወሊ ሷሊሕን ያመልኩ የነበረው እነሱ ፈጣሪ ናቸው ሪዝቅ ይሰጣሉ ብሎ አልነበርም፣ ምልጃ ይሆኑናል ያቃርቡናል ነበር የሚሉት። ይሄ ሙሽሪኮች ካፈሮች ከመሆን አላዳናቸው። ጦር ሜዳ ላይ ጂሃድ ተካሄዶ ደማቸው ህይወታቸው ሐላል እንዲሆን ንብረታቸው ምርኮ እንዲሆን ያደረገው ይሄው እምነታቸው ነው እንጂ ነቢዮች ሷሊሖች ልክ ከአላህ እኩል ፈጣሪ ናቸው ብለው ማመናቸው አይደል። ዛሬ ላይም ለቀብር የሚያርዱ ከቀብር ዙሪያ የሚሽከረከሩ ችግር ሲገጥማቸው ወልዮች ሷሊሖች ድረሱልኝ፣ ችግራችን ፍቱልን የሚሉ ሰዎች መልሳቸው እነሱ ፈጣሪ ናቸው ብለን አናምንም ወደ አላህ እንዲያዳርሱን ነው የሚል ምላሽ ነው የሚሰጡት። ጭራሽ ደግሞ ጅህልና ከልክ ያለፈባቸው እንዴት እነሱ አይጠቅሙም? አዎ ይጠቅማሉ፣ አላህ ስልጣን ሰጥቷቸዋል፣ በራሳቸው ጊዜ የመርዳት የመጥቀም አቅም አላቸው ብሎ የሚከራከሩ የጀህልና ጨለማ ያወጣቸዋል። ትልልቆች ያውቃሉ የሚባሉ ሰዎች ሲያደርጉ ያዩትን ነገር ተከትለው መሄድ ላይ ጭራሽ ወሰን ያለፉ ትንሽ አዋቂ የሚባሉት እንኳን ማይሉትን ጃሂሎች ይላሉ፣ ሽንጣቸውን ገትረው ይከራከራል። አንተ የገሌ ሼክ የገሌ ወሊይ ምንም አይጠቅመው ነው ብለህ የምታምነው ብሎ የሚከራከር ፍቅህ ቀራሁ የሚል ሪያዱ ሳሊሒን ቀራሁ የሚል ሰዋል። አው ከአላህ ውጪ ማንም አይጠቅም። ሶላት በሰገደን ቁጥር ተሕያቱ እያለን ወዓላ ዒባድላሂ ሷሊሒን ለሷሊሖች ዱዓ ነው የምናደርግላቸው። ሷሊሖች አኼራ ላይ ሸፋዓቸው አላህ ከፈቀደ ሊጠቅም ይችላል። ሸፋዓ የምጠይቀው እኔ ከአላህ ከራሱ ነው እንጂ ከወልዮች ከሷሊሖች አይደለም። በአላህ ብቻ መብቃቃ ነኝ። በእኔና በአላህ መሀል ማንንም ጣልቃ አላስገባም። ነቢዩ አላህን በምን መልኩ ማምለክ እንዳለብኝ አስተምረውኛል። ነቢይ ነው ተከትዬ የሚሄደው። ይህ ነው ተውሂድ የገባው ሰው ምላሽ ሊሆን የሚገባው። ያለፈው በሙሉ ከገባህ የመካ ሙሽሪኮች የአላህን ፈጣሪነት እንዳልካዱ ችግራቸው ወልይና ሷሊሕ የሚሏቸው ወደ አላህ ያቃርቡኛል ብለው ያማልዱኛል ብለው ያምኑ እንደነበረና ከነቢያት የተጣሉት በዚህ እንደሆነ ካወቅ አረፍተ ሒነ ኢዝን ይህን ይገባሃል። አተውሂድ አለዚ ደዓት ኢለይሂ ሩሱል ረሱሎች ወደ ምን አይነት ተውሂድ ይጣሩ እንደነበረ ወአባ አን ልእቅራር ቢህል ሙሽሪኩን ሙሽሪኮች አልቀበልም ያሉት የቱ ተውሂድ እንደነበር ይገባሃል። ወሃዘ ተውሂድ ሁወ መዕና ቀውሊከ ላኢላሃ ኢለላህ። ነቢያት ወደ እሱ ይጣሩ የነበረው ሙሽሪኮች እምቢ ያሉት አልቀበልም ያሉት ተውሂድ
ላኢላሃ ኢላላህ የሚለው ነው። ላኢላሃ ኢላላህ ማለት ደግሞ ፈጣሪ አላህ እንጂ የለም፣ የሚያበላ የሚያጠጣ አላህ እንጂ የለም ማለት ሳይሆን ሊመለክ የሚገባው አላህ እንጂ የለም ማለት ነው እንጂ ብቸኛ ፈጣሪ አላህ እንደሆነ እነሱም ያውቁ ነበር። ተውሂድ አልኡሉሂያ ከሌለ አላህን በአምልኮ ብቸኛ ማድረግ ከአላህ ውጪ ለማንም የዒባዳ አካል ተስተላልፎ አይሰጠውም ካልተባለ አላህ ከአድራጊነት አንጻር ብቸኛ ነው ብሎ ማመን ሙስሊም አያስብልም። ከሽርክ መዳን አይቻል፣ የጀነቱን ቁልፍ ማግኘት አይቻል። ሙስሊም በሙሉ ይህን ሊያውቅ ይገባ። አላህ ብቸኛ ፈጣሪ ነው፣ ሁሉም ያምናል፣ ሁሉም ያውቃል። ሙስሊም የሚያስብለው የጀነት ቁልፍ እንዲያገኙ እንዲይዙ የሚያደርገው አላህ ብቸኛ አምላክ ነው። ከአላህ ውጪ ማንም ሊለመን፣ ከአላህ ውጪ ማንም ሊታረድለት፣ ከአላህ ውጪ ሰዎች ለማንም ሊሳሉ አይገባም። ተውሂድ የሚባለው ይሄን አለማወቅ መዘዙ የከፋን ሳያውቁ እንዲከፍሩ ሁሉ ሊያደርግ ይችላል። የተለያዩ የተውሂድ አካሎችን የአላህ ንጹህ ሐቆችን ለሌሎች ያሳልፎ መስጠትን ያስከትላል። አላህ ተባረከ ወተዓላ ከሽርክ ይጠብቀን። ተውሂድን ተረተው ተግብረው ተውሂድ ላይ ኖረው ከአዱንያ መጨረሻ ንግግራቸው ላኢላሀ ኢለላህ ሆኖ አኺራ ላይ ስምንቱም የጀነት በሮች ተከፍተውላቸው በፈለጋችሁት ግቡ ከሚባሉ ባሮቹ ያደርገን። ነው አላ ኩል ሸይን ቀዲር ወብልጃበት ጀዲር። ዛሬ በዚህ እናበቃለን። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።